હાય, તમારે સુંદર નાચ્યું બજારે કેટલાક જાચન કોમ્પાઉન્ડ નયન ઉહિટ મજમર્યામ કોસાકાલીમ પ્યોર સબસ્ટન્સ એન્ડ મિક્સચર બ્લન આયથનાલ કજામ આલ્ફન પ્યોર સબસ્ટન્સિન બેવલે કફલન ઇલેમેન્ટ્સ ના કોમ્પાઉન્ડ બ્લન આયથનાલ ઇલેમેન્ટ ઓય મિનિત્ર નગર સિર મેટલ બ્રેથ ብረት ያለውንና ሜታሎይድ የሚሉትን አይተናቸዋል። አሁን ደግሞ በዚህኛው ትምህርት ክፍላችን የምናየው ኮምፓውንድን ነው። ኮምፓውንድ ስር ኦክሳይድስ አሉ፣ አሲድስ አሉ፣ ቤዝስ አሉ፣ ሶልትስ አሉ። እነዚህን ለየብቻ ከማየታችን በፊት ኮምፓውንድ ምንድን ነው የሚለውን ጀምራ እናያለን። ከዚያ በኋላ በሌላ ቪዲዮ ኦክሳይድስ፣ አሲድስ፣ ቤዝስ እና ሶልቶችን እናያቸዋለን። ስለዚህ በዛሬ ክፍለ ጊዜያችን ኮምፓውንድ ወይም ውህዶች እናያለን ማለት ነው። ውህዶች ከሁለትና ከዚያ በላይ የሆኑ ንጥረ ነገሮች አንድ ላይ ሆነው የሚሰጡት ነገር ነው ውህድ የሚባለው ወይም ኮምፓውንድ የሚባለው። ኮምፖስት ኦፍ ቱ ኦር ሞር ኤሌመንትስ ዛት አር ኬሚካሊ ኢንዴፊኒት ፕሮፖርሽን ባይ ማስ። ይሄ የምንለው ዴፊኒት ፕሮፖርሽን ባይ ማስ የምለው ለምሳሌ እዚህ ጋር ሁለትና ከዚያ በላይ የሆኑ ንጥረ ነገሮች አንድ ላይ ሆነው ኮምፓውንድ የሚሰጡን ካልን እዚህ ጋር ይውጣ። አሁን ካርበን ዳይኦክሳይድ ኮምፓውንድ ነው ጋስ። አንድ ካርበን እና ሁለት ኦክሲጅን ናቸው ካርበን ዳይኦክሳይድን የሚሰጡን። ስለዚህ ከአንድ ካርበን ጋር ኮምፓውንድ ለመስራት ኦክሲጅን የተወሰነ መጠን አለው። ዝም ብሎ አይደለም። ለምሳሌ ይሄኛው የሚያስፈልገው መጠን አለ፣ ይሄኛው የሚያስፈልገው መጠን አለ። እያንዳንዳቸው ንጥረ ነገሮች የተወሰነ መጠን አላቸው ኮምፓውንድን ለመስራት። አሁን ሃይድሮጂን እና ኦክሲጂን ውሃን ይሰጣሉ ብለናል። ውሃ ለመስጠት ሃይድሮጂን የተወሰነ መጠን አለው፣ ኦክሲጂን የተወሰነ መጠን አለው ማለት ነው። ይሄንን ነው ዴፊኒት ፕሮፖርሽን የምንለው። እዚህ ኮምፓውንድ የሚሰራው ሁለት ንጥረ ነገሮች ወይም ከዚያ በላይ የሆኑ ንጥረ ነገሮች የተወሰነ መጠን በኬሚካል መንገድ ተዋህደው ነው ኮምፓውንድ የሚሰጡን። ለምሳሌ እስቲ እኔ ኮምፓውንድ የካርበን ዳይኦክሳይድ ኮምፓውንድ ጋስ ነው። የምታዩት ካርበን ዳይኦክሳይድ ውህድ ነው ማለት ነው። ካርበን እና አንድ ካርበን ከሁለት ኦክሲጅን ጋር በኬሚካል መንገድ ተዋህደው የሚሰጡን ኮምፓውንድ ነው ማለት ነው ካርበን ዳይኦክሳይድ። አሁን ይሄ ካርበን ዳይኦክሳይድ ኮምፓውንዱ እና የመጀመሪያው ኮምፓውንዱን የሰጡን ካርበን እና ኦክሲጂን ጸባያቸው ይለያያል ማለት። ካርበን ዳይኦክሳይድ ራሱን የቻለ ኮምፓውንድ ነው። የካርበን ዳይኦክሳይድ ባህሪ ከካርበን ይለያል። የካርበን ዳይኦክሳይድ ባህሪ ከኦክሲጂን ይለያል ማለት። አሁን ሁለቱ አንድ ሲሆኑ ሲዋሃዱ እንደ አንድ ነገር ነው የሚታዩት ማለት ነው። ሌላ ደግሞ ኮምፓውንድ ሁለት እና ከዚያ በላይ የሆኑ ንጥረ ነገሮች ሊሆኑ ይችላሉ። ወይም አንዳንድ ኮምፓውንድ ከሁለት ንጥረ ነገር ብቻ የሚሰራ ኮምፓውንድ አለ። እሱን ባይነሪ ኮምፓውንድ እንላቸዋለን። ባይነሪ ማለት ሁለት፣ ባይ ማለት ሁለት ነው። ባይነሪ ኮምፓውንድስ ኮምፖስት ኦፍ ቱ ኤሌመንትስ ከሁለት ንጥረ ነገር ብቻ የሚሰሩ ናቸው ባይነሪ ኮምፓውንድ የሚባሉት። እነዚህ ባይነሪ ኮምፓውንዶች አንድ ሜታል እና አንድ ንንምለዊ አንድ ብረት እና አንድ ብረት ያልሆኑ ንጥረ ነገሮች ካልሆኑ ንጥረ ነገሮች የተሰራ ነው ማለት ነው። ለምሳሌ ቤት ውስጥ የምንጠቀመው ጨው፣ ለምሳሌ ይሄ ቤት ውስጥ የምንጠቀመው ኖርማል ጨው ከሶዲየም ሜታል እና ወይም ከሶዲየም ብረት እና ከክሎሪን ጋስ የተሰራ ነው። ምክንያቱም በዚህ በቦትል የምታዩት ጋስን በጣም ሲልድ በሆነ በታሸገ ነገር ነው መያዝ የሚቻል። ምክንያቱም እስኬፕ በቀላሉ እስኬፕ ስለሚያደርግ ሶዲየም ሜታል አለ፣ ክሎሪን ጋስ አለ። ሁለቱ በኬሚካል መንገድ ተዋህደው ጨው ይሰጣሉ ማለት ነው። እዚህ ጋር ቤት ውስጥ በብዛት የምንጠቀመው ሶዲየም ሜታል ከአዮዲን ጋር ሆኖ ሶዲየም አዮዳይድ ሊሰጥ ይችላል። እንደዚህ አይነት ኮምፓውንድ ውህድ ከሁለት ንጥረ ነገር ብቻ የሚገኝ ሲሆን ባይናሪ ኮምፓውንድስ እንላለን። ባይናሪ ኮምፓውንድስ
እዚህ ጋር የምታዩት አሁን ያያችሁትን ነው ደግሜ ማሳያችሁ ይሄኛው ጋስ ነው ሶድ ክሎሪን ጋስ ሶዲየም ሜታል ነው ሁለቱ አንድ ላይ ሆነው ሶዲየም ክሎራይድ ጨው ይሰጣሉ አሁን እዚህ ጋስ ሶዲየም ንጥረ ነገር ብረት አልኮል ውስጥ ነው የሚቀመጠው ምክንያቱም ተቀጣጣይ ስለሆነ ውሃ ነገር ወይም የሆነች ነገር ጠብ ብልበት ለምሳሌ ሶዲየም ሜታል ላይ ሶዲየም ብረት ላይ ምራቅ እንኳን ስናወራ ጠብ ብልበት እሳት ያስነሳል ማለት ነው ስለዚህ ይሄ እንዳይሆን በታሸገን አይሶፕሮፓኖል የሚባል አልኮል ውስጥ ነው የሚቀመጠው እነዚህን በኬሚካል መንገድ አገናኝተው ጨው መስራት ይቻላል ይሄ ኮምፓውንድ ባይናሪ ኮምፓውንድ ነው አንድ ሶዲየም ንጥረ ነገር አለ ሜታል ነው እሱ ብረት ነው ክሎሪን ጋስ ነን ሜታል ነው ብረት ያለውን ነው ሁለቱን በኬሚካል መንገድ ሶዲየም ክሎራይድ ከሁለቱ ጨው መስራት ይቻላል የኮምፓውንድ እና የንጥረ ነገሮቹ ለምሳሌ ካርቦን ዳይኦክሳይድ ኮምፓውንድ ካርቦን እና ኦክሲጅን አንድ ላይ ሆኖ ነው የሰጠው ስለዚህ ይሄ የካርቦን ዳይኦክሳይድ ጸባይ እና የኦክሲጅን ይለያያል የካርቦን ዳይኦክሳይድ ጸባይ እና የካርቦን ይለያያል ይሄ በሌላ አነጋገር የካርቦን ዳይኦክሳይድ ያለው ጸባይ ከካርቦን ጋር አይገናኝም ከኦክሲጅን ጋር አይገናኝም the properties of compound are completely different from elements forming it ይህን ኮምፓውንድ የተሰጡን ካርቦን ዳይኦክሳይድ ኤሌመንቶች ወይም ንጥረ ነገሮች ካርቦን እና ኦክሲጅን የተለያየ ጸባይ አላቸው እነሱ አንድ ላይ ሆነው ካርቦን ዳይኦክሳይድ ባል አንድ ውህድ ይሰጣሉ ይሄ ውህድ የተለየ ጸባይ አለው ማለት ነው ከነዚህ ጋር የማይመሳሰል ያውን ጋስ ነው ካርቦን ይሄ ጋስ ነው ኦክሲጅንም ጋስ ነው ካርቦን ግን ጠጣር ነው ማለት ነው ሶሊድ ነው ስለዚህ ይለያያሉ ማለት ነው ከዋናው ይሄ የምታዩት ካርቦን ዳይኦክሳይድ እብታ ጋስ ነው ካርቦን ዳይኦክሳይድ እብታ ጋስ ነው ካርቦን ግን ሶሊድ ነው ይሄ የዚህ የኮምፓውንዱ behavior ከካርቦን ይለያል ከኦክሲጅንም ይለያል the difference between elements and compounds እስቲ የኮምፓውንድ እና ወይም የውህድ እና የንጥረ ነገር ልዩነቱን እንይ element ወይም ንጥረ ነገር አንድ ነገር compound ወይም ውህድ ሁለት እና ከዚያ በላይ የሆኑ ንጥረ ነገሮች አንድ ላይ ሆነው ነው compound የሚሰጡን ለምሳሌ ኤሌመንትን ወደ የትኛው ወደ ስሞለር ፒስስ መለወጥ አንችልም በኖርማል ጊዜ ምናልባት ኃይለኛ ኤነርጂ በኤነርጂን ሊሆን ይችላል ወደ ስሞለር ፒስ ሊቀየስ ግን በኖርማል ኮንዲሽን እንዲሁ ዝም ብሎ አይለወጥም እዚህ ጋር ኮምፓውንድ ግን ከአንድ በላይ ከሆኑ ንጥረ ነገሮች ስለተሰራ መጀመሪያ ያንን ኮምፓውንድ ያንን ውህድ ወደ ሰጡት ኤሌመንቶች መቀየር ይችላል ለምሳሌ ካርቦን ዳይኦክሳይድን ከካርቦንና ኦክሲጅን ስለተሰሩ ወደ ካርቦንና ኦክሲጅን ነጣጥሎ መለየት ይችላል ማለት ነው ሌላ ኤሌመንቱ የራሱ የሆነ አንድ የራሱ የሆነ ኦሪጅናል ባህሪ ነው ወይም የሚኖረው ኮምፓውንድ ግን አዲስ ባህሪ ለምንድነው ከተለያየ ንጥረ ነገር ስለተሰራ እዚህ ጋር ይታዩት ይውጣውን ለምሳሌ በቀላል ምሳሌ ውሃ ሁላችንም የምናውቀው ቀላል ምሳሌ ውሃ ፈሳሽ ነው አይደል ግን ውሃ ከኦክሲጅን እና ከሃይድሮጂን ከሚባሉ ጋሶች ነው አይደል የሚሰራው ስለዚህ ውሃ ፈሳሽ ነው ግን ውሃን የሰጡ ካርቦን ዳይኦክሳይድ ይቅርታ ኦክሲጅን እና ሃይድሮጂን ጋሶች ናቸው አሁን የውሃ ባህሪ ከሃይድሮጂን እና ኦክሲጅን ይለያል ማለት ነው ግን ኤሌመንት ወይም ንጥረ ነገር ብቻውን ስለሆነ የራሱ የሆነ ባህሪ ነው የሚኖረው ስለዚህ ውሃን ወደ ሃይድሮጂን እና ኦክሲጅን መለወጥ ይቻላል ግን ኦክሲጅን ብቻውን ወደ የትም መለወጥ አንችልም ማለት ሃይድሮጂን ብቻውን ወደ የትም መለወጥ
አንችልም። እዚህ ጋር የምታዩት አሞኒያ ከናይትሮጂን እና ሃይድሮጂን ከሚባሉ ጋሶች ነው የተሰራው። ይሄ ውህድ ነው፣ የኮምፓውንድ ነው፣ የራሱ የሆነ ባህሪ አለው። ይሄ አሞኒያ ውህድ ያለው ጸባይ ከናይትሮጂን ይለያል፣ ከሃይድሮጂን ይለያል ማለት ነው። ሌሎችም ማንኛውም ውህዶች እንደዚህ ናቸው። ስለዚህ ኤሌመንት አንድ ነገር ነው፣ ኤሌመንት ወይም ንጥረ ነገር አንድ ነገር ነው። ውህድ ሁለት እና ከዚያ በላይ የሆኑ ንጥረ ነገሮች አንድ ላይ ሆነው ነው። ኤሌመንትን ወደ የትኛውም ስሞለር ፒስስ መቀየር አንችልም፣ ኮምፓውንድን ግን መቀየር እንችላለን ማለት ነው። ኤሌመንት የራሱ የሆነ የማይለወጥ ባህሪ ነው፣ አንድ አይነት ባህሪ ነው ያለው። የውህድ ባህሪ ከኤሌመንቶች ወይም ውህድን ከሰሩ ኤሌመንቶች የተለየ ለየት ያለ ባህሪ አለው ማለት ነው። ስለዚህ ኮምፓውንድ እንደዚህ ካየን በኮምፓውንድ ስር ያሉትን ኦክሳይድስ፣ ቤዝ፣ አሲድ እና ሶልት የሚሉትን በሚቀጥለው ክፍለ ጊዜያችን እናያለን። እስከዛ ደህና ሁኑ።